ክቡራን ቤተሰቦቻችን እንዴት ሰንብታችሁልናል? ቅዳሜ ቡናችን ላይ እንገኛለን። በቅዳሜ ቡና ሰዓታችን አቦል ጊዜ ላይ የተለያዩ ማህበራዊና ስነልቦናዊ ጉዳዮችን እያነሳን እንከራከራለን፣ እንወያይበታለን። ዛሬ እንግዲህ ደሴ ከተማ ላይ ተገኝተን አንድ ጉዳይ ይዘንላችሁ ቀርበናል። የዛሬው የመወያ ርዕሰ ጉዳይ አድርገን የምናነሳው ሱሰኝነትና ወጣትነት ወይም ሱሰኝነትና ማህበረሰብ በሚል ሀሳብ ይሆናል ማለት ነው። ከእንግዶቹ ጋር እንግዲህ ደሴ ከተማ ከሚገኙ በተለያየ ሙያና የትምህርት ደረጃ ያሉ ተማሪዎችና የመንግስት ሰራተኞች እንዲሁም ባለሙያዎች ጋር ነው ቆይታ የምናደርገው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። እንግዶችን ላስተዋውቃችሁ፣ ዘካሪያስ ታምሬ ይባላል። የሁለተኛ ደረጃ ትምህርት ቤት ተማሪ ነው። ጌታቸው አህመድ የስነ ልቦና ባለሙያ እዚህ አለ። ሰሚራ አህመድ ደግሞ የአራተኛ ዓመት ፋርማሲስት ተማሪ ነች። አቶ ደሳሌ መኮንን እንግዲህ የደሴ ከተማ ወጣቶች ማዕከል ዋና ስራ አስኪያጅ ናቸው። ከዛ ባከል እንግዲህ በወጣቶቹ ስነ ልቦና ላይ በተለይም ሰብዕና ግንባታ ላይ ከፍተኛ ስራዎችን ከሚሰሩበት ማዕከል መካከል አንዱ እንግዲህ እሳቸው የሚመሩት ናቸው ማለት ነው። እንግዲህ እንግዶቻችን እነዚህን ይመስላሉ። ውድ ተመልካቾቻችን አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛችኋለን። ቅዳሜ ቡናችን ይቀጥላል። እንግዶቼ በቅዳሜ አቦል ስም እጅግ አመሰግናችኋለሁ እንግዳይ ስለሆናችሁልኝ። ዛሬ የምናወራው እንግዲህ ሱሰኝነትና ወጣትነት ወይም ሱሰኝነትና ማህበረሰብ በሚል ነው። በማህበረሰብ ውስጥ እንግዲህ ሊከሰቱ በወጣቶች ዘንድ ሊከሰቱ በማህበረሰብ አካል ውስጥ ሊከሰቱ ወይም ክፍል ውስጥ ሊከሰቱ የሚችሉ የስነልቦና ችግሮች ይኖራሉ። እነዚያ የስነልቦና ችግሮች እንግዲህ አንዱ ሱሰኝነት ሊያመጣው ይችላሉ። ከዛ ባሻገር እንግዲህ ሱሰኝነት በራሱ ለመልካም ተብሎ የሚደረግ ተግባር ወደ ሱሰኝነት ሊያስገባን ይችላል። እንዲሁ ደግሞ መልካም ያልሆነ ጉዳይ እንድንፈጽም እንድንተገብር ሊያደርግም ይችላል ሱሰኝነት በራሱ ና በእናንተ ሀሳቡ ሱሰኝነት ምንድን ነው? እንዴት ነው የሚገለጠው የሚለውን ሀሳብ እስኪ እንደ መነሻ እንዲሆነን ከአንደበታችሁ እንስማ። እድሉ ስለተሰጠኝ አመሰግናለሁ። ሱሰኝነት እንግዲህ ብዙ መገለጫዎች አሉት። እንደ አጠቃላይ ሱሰኛ ሲባል በአንድ ነገር ላይ ለተደጋጋሚ አንድን ነገር መውሰድ፣ ለምሳሌ መቃም ሊሆን ይችላል፣ ማጨስ ሊሆን ይችላል፣ መጠጣት ሊሆን ይችላል። ያን ነገር በተደጋጋሚ መውሰድ፣ ለዛ ነገር ተገዥ መሆን፣ ለምሳሌ ፌስቡክ ወይም ብዙ ጊዜ መጠቀም፣ እነዚህ የማህበራዊ ሚዲያዎችን አዘውትሮ መጠቀም በራሱ ሱሰኝነት ነው እና ሱሰኝነት አንድን ከአንድ ነገር ጋር ራስን ማጣመር፣ አለዛ ነገር ስራ መስራት አለመቻል። ለምሳሌ አንድ ሰው ጫት የሚቅም ከሆነ ጫት ካልቃመ ስራ አለመስራት መቻል፣ ይሄ የሱሰኝነት መገለጫ ነው። አንድን ተግባር ያንን ሱስ እሱ የለመደበትን ተግባር እስካላከናወነ ድረስ አፌክት የሚያደርገው ከሆነ ይህንን ሱሰኝነት ብዬ እጠራዋለሁኝ። እንደሚታወቀው የመጥፎም ነገር ሱሰኝነት አለ፣ የጥሩም ነገር ሱሰኝነት አለ። እንደተባለው ላይብረሪ በብዛት የሚያነብ መጽሐፍ የሚያነብ ድርሰት መደረስ የሚችል እንደዚህ እንደገና ደግሞ ኢንዶር ጌሞችን መጫወት የሚችል የተለያየ እግር ኳሶችን የተለያየ እንትን ሱስ ያለው ሰው አለ። ይሄ በበጎ ጎኑ ስናየው ደግሞ ሱሰኝነት ጫት የሚቅም መጠጥ የሚጠጣ ሌሎች ሺሻ የሚያጭስ እና የተለያዩ ወደ መጥፎ ነገር የሚወስዶችን ሱሰኝነት ብለን እንገልጻቸዋለን። እና በጥሩም ጎን ሱሰኝነት የሚባል ነገር አለ። ስለዚህ ለጥንካሬ መነሻ ሊሆን የሚችሉ ሀገር የሚጠቅሙ የስራ ሱሰኝነትም ሊኖር ይችላል። ከዛ ባሻገር እንግዲህ የአድካሚ የሆኑ ሱሰኝነት ደግሞ አለ። ራስን ይጎዳል፣ ማህበረሰብን ይጎዳል፣ ሀገርን ይጎዳል። አንዳንድ ጊዜ የሆነ አላማ ፊት ላይ ማስቀመጥ የሚችሉ ሰዎችና ወጣቶች አላማቸውን ለማሳካት ለሆነ ነገር ሱሰኛ ሆኖ ልናገኛቸው እንችላለን። አላማን ለማሳካት በምንወጥበት ግን ምናልባት ቅድም ያልነው ጋሽ የሚያለው አእምሯችን ሊጎዳ የሚችል የሱሰኝነት ተጠቂ ልንሆን እንችላለን። አእምሯችን ሊጎዳ፣ ራሳችን ልንጎዳ፣ ቤተሰብ ልንጎዳ፣ ማህበረሰብ ልንጎዳ። ብዙዎቹ በብዙ ከተሞች አካባቢ እንደዚህ አይነት ጉዳዮችን እናያለን። በወጣቱም ዘንድ እናያለን፣ በእኛም ዘንድ፣ በሁሉም ዘንድ፣ በሁሉም የእድሜ ዘመን ዘንድ የምናየው ነውና በዘካሪያስ ሱሰኝነት እንዴት ነው የሚገለጠው? ሱሰኝነት ማለት እንግዲህ እኔ እንደገባኝ የሆነ ጊዜ ላይ ፈልገን ወይም መርጠን ያደረግነው ነገር በሌላ ጊዜ ላይ ደግሞ ሳንፈልገው ወይም ሳንመርጠው ያን ነገር እንድናደርግ ሲያስገድደን ማለት ነው። ሱሰኝነት ማለት ምንድን ነው? እኛ ፈልገንና መርጠን ያደረግነው ነገር በቀጣዩ ጊዜ ራሱ ሳንፈልገውና ሳንመርጠው ሲጠቀምብን ይመስለኛል እኔ እንደገባኝ።
ምክንያቶቹ ምንድናቸው? መምጫ ምክንያቶቹ መነሻው ምንድነው ሲባል የተለያዩ የሱስ መነሻ ምክንያቶች አሉ። ለምሳሌ አንዱ ያቻ ግፊት ምንለው ሊሆን ይችላል። ባቻ ግፊት ለምሳሌ አንድ ሰው ጓደኛው ሲያጨስ ሲቅም ሲጠጣ ካየ ምናልባት እዚህ ወጣትነት እድሜ ክልል ላይ ሁሉን ነገር የምትሞክርበት እድሜ ፋይረጅ ወይም ደግሞ ይሄ የእሳት ዘመን ልዋል መሰለኝ በእኛ አባባል በአማርኛችን እና በዛ የእድሜ ክልል ውስጥ ያሉ ወጣቶች በዛ መሞከር ሁሉን ነገር መሞከር ደስ ይላቸዋልና ትልቅ ነገር ይመስላቸዋል። ስለዚህ ያቻ ግፊት አንዱና ዋነኛው ምክንያት ነው ብዬ አስባለሁ። ሌላው ደግሞ ሱሰኝነት ስራ አጥነት በራሱ እንደኔ ስራ አጥነት ሰው ስራ ሲያጣ ቦዘኔ ሲሆን እስኪ እንደው ጫት እየቃምኩ ጊዜ ላሳልፍ ወይም የሆነ ቦታ መጠጥ እየጠጣሁ ጊዜ ልፍጭ ጊዜ ልግደል የሚል ከንቱ አባባል አለ በሀገራችንና አንዱ የስራ አጥነት በራሱ ለሱሰኝነት ይዳርጋል ብዬ አስባለሁ እንደኔ። ሌላው ደግሞ የማህበረሰቡ አጠቃላይ ያለው እይታ አስተዳደግ፣ ምናልባት አባቱ ወይም እናቱ በሱስ ተጠቂ ከሆነ ልጁ የማያጨስበት የማይቀምበት ወይም ደግሞ ፌስቡክ ወይም ሌላ የማህበራዊ ሚዲያ አዘውትሮ የሚጠቀሙ ቤተሰቦች ያለው ልጅ ያንን የማይጠቀምበት ምክንያት አለ ብዬ አላስብም። ይህም አንዱ ምክንያት ነው። ከዚህም በተጨማሪ ደግሞ አጠቃላይ ለሱሰኝነት እና ከዛ ጋር ተያይዞ የሚመለከተው አካል የሱሰኝነትን አስከፊነት እና ጎጂነት አስመልክቶ እነዚህ አዌርነስ ክሬሽን ወይም ደግሞ የግንዛቤ ባለመፈጠሩ ይህም አንዱ ምክንያት ይሆናል ብዬ አስባለሁ። ወጣቶችን ገና ፍሮም ዘ ግራስ ሩት ሌቭል ማን ነው ከታች የማስተማር ስራ ልጆች ሱሰኝነት ምን ያክል አስከፊ እንደሆነ፣ ሱሰኝነት ምን ያክል ከአላማ እንደሚያስት፣ ሱሰኝነት ምን ያክል ለየሀገር የትውልድ ጠንቅ እንደሆነ፣ ሱሰኝነት ምን ያክል ገዳይ እንደሆነ ለማህበረሰቡ ወይም ለወጣቱ በተለይ ማስተማር እና ግንዛቤ መፍጠር ካልተቻለ ይሄም አንዱ መንስኤ ነው ብዬ አስባለሁ። የሱሰኝነት መነሻ አንደኛ አካባቢ ይወስነዋል፣ ሁለተኛ ያው የመዝናኛ ቦታ እጦት ይወስነዋል። ምንድነው አካባቢ ስል ሱሰኝነት፣ ለምሳሌ ሆጤ ሜዳ ነው እዚህ ያለ ነው አካባቢ ማለት ነው። እዚህ ያለው የሚያዘወትሩት ኳስ ሜዳ ወይ ትምህርት ቤቶች አካባቢ ወይ ላይብረሪዎች አካባቢ ወይ መዝናኛዎች አካባቢ ሊሆን ይችላል። እዚህ ያለው ማህበረሰብ ጥሩ ሆኖ ሊያድግ ይችላል። ለምሳሌ መናኸሪያ አካባቢ ብትወስድ ጭፈራ ቤቶች ይበዛሉ፣ ሺሻ ቤቶች ይበዛሉ፣ ጫት ቤቶች ይበዛሉ። እዛ አካባቢ ያለው ወጣት ደግሞ ለዚህ ተጋላጭ ይሆናል። መንስኤዎቹ እኒህ ዋነኛ መንስኤዎች ናቸው። ቅድም ሲጠቀሱ ነበሩ እንግዲህ አቻ ግፊት፣ ስራ አጥነት፣ ማህበረሰብ ግፊት፣ ድህነት፣ መዝናኛ ቦታ እጦት፣ ጭፈራ ቤቶች እንደዚህ መብዛታቸው፣ እነዚህ ነገሮች እንደ አንድ የወጣቱ ወደ ሱሰኝነት እንዲገፋፋ ምክንያት ሆነዋል የሚሉ ናቸው። ና አንቺ ደግሞ ጨምሪበት ካለ ሰሚ ጨምሪ እስኪ። አብዛኛው ተጠቅሷል እንደተባለው በንዴት ምክንያት ወደ ሱስነት የሚገቡ ማህበረሰቦች አሉ፣ ግለሰቦች አሉ። አሁን ለምሳሌ አሁን ከስራ ሲባረር ሊሆን ይችላል፣ ከሚስቱ ሲጣላ፣ በተቃራኒውም እንደዚሁ ማለት ነው። እና በንዴት ምክንያት እና ደግሞ የሆነ ፕሮግራም በሚኖርበት ጊዜ ፍርሃት ምናምን እንዳይኖረኝ ብሎ እንደ ሙከራ መጀመሪያ ደረጃ ያንን ሊወስድ ይችላል፣ ለማነቃቃት ብሎ ማለት ነው። ፍርሃቱን ለማጥፋት ብሎ ፕሮግራሞች ላይ ለመቅረብ እንደዛ ሊቀርብ ሊወስድ ይችላል፣ ሱሶችን ማለት ነው። መንስኤዎቹን እንደዚህ። ስለዚህ ፍርሃት አንዱ፣ ሌላኛው የተረጋጋ ቤተሰብ አለመኖር። በተለይ የተረጋጋ ቤተሰብ አለመኖር ማለት ሚስት ከባል ጋር፣ ባል ከሚስት ጋር ወይም ከልጆች ጋር የተረጋጋ አይነት ቤተሰብ መመስረት ካልተቻለ መንስኤ ለሱሰኝነት መንስኤ ሊሆን ይችላል ብለሽ ታስቢያለሽ? እኔ የሚመስለኝ እንደ ተጨማሪ የሚጨምረው ደግሞ መዋያ ቦታ ዋነኛውን ይወስዳል። ምንድነው መሬት የዘራህበትን ያበቅላል፣ ምንም ካልዘራህበት ደግሞ አረም ያበቅላል የሚባል ነገር አለ። እና ምንድነው ለአይምሮ ምግቡ የምታየው የምትሰማው ነገሮች ናቸው። ለምሳሌ ወደ ጫት የሚሸጥበት አካባቢ፣ ሲጋራ በጣም የሚጨስበት አካባቢ፣ እንዲሁም ያው እነዚህ የምጠቅሰው ብዙ ጊዜ ሰዎች ሱስ ተብሎ የምናውቃቸው ነገሮች ስለሆኑና የመጥፎ ሱሶች ከሚባሉት ውስጥ ስለሚመደቡና እነዛን ወደምናይበት አካባቢ የምንሄድ ከሆነ ያ ነገር ሲደጋገም አይምሯችን ውስጥ ከሆነ ሰዓት በኋላ እኛም እያደረግነው ራሳችን እናገኘዋለን ማለት ነው። ስለዚህ መዋያ ቦታ ዋነኛ መንስኤ ነው። ሁለተኛው ደግሞ የምንጠብቀው ነገር ነው።
ከሰዎች ምን ተጠብቀው ነገር ምን ማለት ነው? የሆነ ተማሪ አባቱ አያደንቁት ማለት የፈለገውን ውጤት ቢያመጣ አባቱ አድንቀው ታያቀው በቃ በዚህ አመት ማ ኤ ፕላስ ዘግቼ 4 ዘግቼ ስትሬት ዘግቼ አባቴ እንዲያደንቁ ይማድረግ አለብኝ አለ። ልጁ ጠንክሮ ነው የሚያጠናው ስትሬት ያመጣ። ከዛ ደወለላቸው አባቱ እንዲመጡ ትምህርት ቤት ምናምን ተደረገ። መተው ምናምን ስትሬቴ ምናምን አምጥተው ልጃቸው ሲሸለም ምናምን አዩ ማለት ነው። ግን ምንም ፊል ያረጉት ነገር የለም ጀስት በቃ እንደ ኖርማል ቆጥረው ሄዱ። ልጁ ኤክስፔክት ያደረገው በጣም እንደሚያደንቁት ነው ማለት በጣም ትልቅ ቦታ እንደሚሰጡት ነው። ግን እሳቸው ምንም ያሉት ነገር የለም። ከዚያ በኋላ ልጁ በጣም ውስጡ ተሰበረ። ምክንያቱም በጊዜያት ውስጥ ያደርጋቸው የነበሩት ነገሮች በሙሉ አባቱ እንዲያደንቁት አባቱ እንዲያመሰግኑት እንዲያነክሱት ነበር ስትሬት ያመጣው። አባቱ ግን ምንም አልሰማቸው። ከዛ በኋላ ልጁ ከፍተኛ የሆነ ከዛ ስሜት ከዛው ቀሳ ለመሸሽ ከፍተኛ የሆነ መደበቂያ ይፈልጋል ማለት ነው። ከዛ ፊሊንግ ለማምለጥ ደግሞ ምን ውስጥ ይገባል ማለት ነው? ልጅ መጠጥ፣ ሲጋራ፣ ጫት የሚባሉ መደበቂያዎች አሉ፣ ጊዜያዊ መደበቂያዎች አሉ ማለት ነው። እንደዛ እያለ ልጁ ወደ ማይሆን ቦታ ገባ ማለት ነውና እንደኔ ከሰዎች የምጠብቃቸው ነገሮችና ሙያ ቦታ ይመስለኛል። ሱሰኝነት ምንድነው ካል ምክንያቶችን ካወራን የስነቦና ባለሙያም ስለሆን ሰዎች ወደ አንተ ሊመጡ ይችላሉ ብዬ አስባለሁና እንደው ድብህን የሰበረው አንድ ታሪክ እናንሳና በዛ ታሪክ ላይ ደግሞ ሐሳባችን ማሸራሸን እንችላለን ብዬ አስባለሁ። ጥሩ ነው እንዳልከው ብዙ ገጠመኞች ሊኖሩ ይችላሉ። ያው ከማዩ እንደዚህ በሆነ በስራ አካባቢም እንደዚህ እንደቀል የጀመረው የሱስ ልጁ ስራ ነበረው፣ ጥሩ ስራ ነበረው። ግን እንደው እንደ ጓደኛ አጥቃ ምናምን ላውለው መከራውለው ብዙ ጊዜ እና ለማንበብ እያልኩ ነው እንደው ትንሽ እኮ ነው እኔ ብዙ ቃሚ አይደለሁም እንደዚህ የተወሰነ ነገር ነው ምናምን ይለኛልና ይሸውደኛል፣ ይቅማል። እንዲህ እያለ ደግሞ ወደ ማጨስ ምናምን ገባ። ከዛ ስራ ለቀቀ። እዛም ጨርሻ ላይ አሪፍ ቤተሰብ ሲመራ የነበረ ጥሩ ደሞዝ ጥሩ ስራ የነበረው ሰው ስራ ለቆ ወደ ጎዳና እንደወጣ የቅርብ ትዝታይ ነው። ጋስኬትነት እንግዲህ በደሴ ከተማ አስተዳደር ውስጥ የወጣት ማዕከል ስራ አስኪያጅ ሆነ። አንተ በዛ ውስጥ ስትሰራ ብዙ ችግሮችን ታይ ይሆናል ብዬ አስባለሁ እና የአንድ ታሪክ ብትነግረን ደስ ይለናል። ምክንያቱም ወጣት ማዕከሉ ስብዕና መገንቢያ ነው፣ እዚህ መምጣት የሚችሉ ብዙ ሰዎች አሉ ብዬ ስለማለት ልቤን የነካኝ ነገር ምንድን ነው፣ እኔ ብዙ ወጣቶች ከትምህርት ቤት ፎርፎም ሆነ ምንም ሆኖ እኛ ጋር ይመጣሉ። እኛም ደግሞ ወደ ላይብረሪ እንዲገቡ ነው የምናደርጋቸው ወይ ኢንዶር ጌም ካለ እንዲጫወቱ ነው የምናደርጋቸው። ነገር ግን ከዛ ፈንግጦ የወጡ ልጆች አሉ። ብቻ ዞሮ ዞሮ እኛ ጋር ሆነው እንደገና ሌላ ጊዜ መቄዶንያ ደግሞ እኛ የሆነ ዝግጅት እናዘጋጃለን። መቄዶንያ ያላሉ ከተለያየ ቦታ የመጡ በጎዳና የወደቁ በአእምሮ ህሙማን እንዲሁ በሱስ የተጠቁ ምናምን ዝግጅት ስናደርግ አንድ አራት ወጣቶች እዛ ጋር አየኋቸው። መቄዶንያ ምንድን ነው በቃ ከዚህ ከትምህርት ቤትም ከዛም ሳይሆኑ በየቦታው ሲሮጡ የነበሩ ልጆች እና እነዛ ልጆች ሳይ ልቤን በጣም ነክቶኛል። እንደው መነሻ ምክንያቱን ስታውቃላችሁ ወጤ ትምህርት ቤት ይማራሉ፣ ሌላም ትምህርት ቤት ይማራሉ፣ ግን እየፎረፉ ይመጡ ነበር። እኔ ጋር ካራምቡላ አለ፣ ፑል አለ፣ ቴብል ቴኒስ አለ፣ ቼዝ አለ፣ የተለያዩ ኢንዶር ጌሞች አሉ፣ ይጫወታሉ እየፎረፉ እና እኔም መጀመሪያ ስገባ ስፖርተኛ ነበርኩ። እዛ ስቀጠር አጫዋች ነው የተቀጠርኩት ውስጥ ላይ እና ይረብሽ ነበር። እኔም በቃ እዛ ጋር ይሮጣሉ፣ እዛ ፑሉን ድንጋውን እንደዚህ ይደብቃሉ ምናምን ልጆቹ ማለት እና ከዛ እነሱ ልጆች በቃ እንደ ወይኔ ጥሩ ደረጃ በደረሱ ወይ በተቀየሩ ምናምን እያልኩ እኔ ጸልያለሁ። እንደ ስራም ደግሞ እመክራቸዋለሁ። በኋላ ግን ያው እነዛ ልጆች አንድ አራት ልጆች ናቸው እዛ መቄዶንያ ያሳያቸው ልቤን ነው የነካው። ስለዚህ ቅድም እንዳልነው መንስኤ ስናነሳ ነበር ትምህርት ቤቶች ተገቢውን ቁጥጥር አለማድረግ አንዱ መንስኤ ሊሆን ይችላል። ጋሽ ደሳለኝ፣ ምክንያቱም አሁን ካነሳልኝ ታሪክ ስንነሳ ትምህርት ቤት ነው እየፎረፉ ነው ልጆች የሚመጡት። ስለዚህ እነዚህ ልጆች ትምህርት ቤት መጡ እንጂ ወላጆቻቸው ትምህርት ቤት እንደሄዱ ያስባሉ ሁልጊዜ። ስለዚህ የትምህርት ቤቱ የቁጥጥር መላላት ይህን ሊያመጣው ይችላል ብለህ ታስባለህ? መላላት ብቻ ሳይሆን አንደኛ ከቤተሰቦቻቸው አርፍደው ሊነሱ ይችላሉ። እዚህ ሲደርሱ ይዘጋባቸዋል። ትምህርት ቤት ሲደርሱ ተመለሱ ነው የሚባሉት። መሄጃ ሲያጡ
የትም አይሄዱ ወይ ወጣት ማከለ ይሄዳሉ ወይ ሌላ ቦታ ነው የሚሄዱትና በተደጋጋሚ እነዚያ ልጆች ከቤተሰቦቻቸው ጧት ላይ በጊዜ አለ መላክም ሊሆን ይችላል እንደገና እዚህ ትምርት ቤት ከመጡ በኋላም ካረፈዱ እንዳይገቡ ስለሚደረጉ ወደ ሌላ ቦታ ይሄዳሉ የሚል ግምት አለኝ። አንድ ወጣት እኛ ጋር አብሮ የሚማር የክላስ ተማሪ ነበርና ቤተሰቦቹ ተለያይተው ነውና የሚኖሩት ልጅ ያደገው አያቶቹ ጋር ነው እና በዚህ መንገድ ላይ አያቱ ያርፋሉና በዚህ አያቱ በማረፋቸው ምክንያት እናትና አባቱ አይጠይቁትም ነበር። ከዛ ልጁ ምን ሆነ በዚህ መካከል እኔ የሚያስብልኝ የለም ምናምን በሚል ሐሳብ ወደ ሱስነት ይገባል ማለት ነው። መጥፎ ጓደኞች ጋር በመዋሉ ምናምን ምክንያት ማለት ነው። እና በዚህ ምክንያት ወደ ሱስ ገባ። ትምርቱንም መቀጠል አልቻለም አቋረጠ ማለት ነው። አሁንም እዛው ሱሱ ላይ ነው ያለው። ስለዚህ አሁን ትምርቱን በሚገባ መከታተል አልቻለም። ቤተሰቦቹ ሳሁን ያለበት ነገር ማወቅ አልቻሉም ማለት ነው። ቤተሰቦቹ ክትትል አላደረጉለትም። አያቱ ጋር ነበረ ሲኖር የነበረው። አያቱ በዚህ መካከል ታርፋለችና ለኔ ትኩረት የሚሰጠኝ ሰው የለም እኔ ብቻ ነኝ ያለሁት በሚል ሐሳብ ነው እዚህ ሱስ ውስጥ ሊገባ የቻለው ማለት ነው። ልጁ የሰፈራችን ልጅ ነው ወደ በረሃ ኤሌክትሪክሲቲ ባለሙያ ነውና ወደ በረሃ ነበር የተቀጠረው እና ሱስ በምን ተጀመረ አላቅም። እዚህ ከመጣ በኋላ ነው ነገር ነው ወቅቱና እዛ በሱስ በከፍተኛ ሱስ ተጠምዶ በሱስ ዲሲፕሊን ይባረራል ከሰራው ማለት ነው። እና ሳይ ብለን ሳንጨርስ የምስራች ብለን ሳንጨርስ ልጁ በከፍተኛ ሱስ ይጠመዳል ማለት ነው። ኦሬዲ አሁን የሰውነቱ ዌይት ምናምን ቀንሷል፣ አይምሮ ትክክል አይደለም ምናምን ለቤተሰቡ ኢቭን በጣም የሚያስጠላ ኮንዲሽን ላይ ነው ያለው ማለት ነውና ቢያ ባይሆን ደስ ይለኝ ነበር። የስጋ ዝምድና ምናምን ስላለን ሳይሆን እንደ ሰው ያ ባይሆን እሱ ጋር ደስ ይለኝ ነበርና ይሄ ትንሽ እኔን ረብሾኛል። አቦሌ ቡና ጊዜያችን የተለያዩ የሚያከራክሩ የሚያወያዩ ርዕሰ ጉዳዮችን እናነሳለን። ዛሬ ደግሞ ሱሰኝነትና ማህበረሰብ በሚል ሀሳብ ነው እያነሳን ያለን። ሱሰኝነት ምንድን ነው? ለሱሰኝነት ምክንያቶች ወይም መንስኤዎችስ ምንድን ናቸው? የሚሉ ሀሳቦችን ነው እንግዲህ ከእንግዶች ጋር እያነሳን ያለ ነው። እንግዲህ ለሱሰኝነት መንስኤ ተብለው ከሚጠቀሱት ነገሮች መካከል የአቻ ግፊት አንዱ እንደሆነ፣ ስራ አጥነት፣ ከዛ ባሻገር ማህበረሰቡ ግፊት ለምሳሌ ጫት፣ ሲጃራ የሚጨስበት አካባቢ ከሆነ እንደ ኖርማል መቆጠር እንደ መደበኛ ተግባር አድርጎ የመቆጠር ነገር ሲኖር፣ የተረጋጋ ቤተሰብ ሲኖር፣ የመዝናኛ አማራጮች፣ ድህነት፣ ከዛ ባሻገር ቀደም ብሎ የተነገረው ዋና መሰረቱ የሚጣሉ ትምህርት ቤትና ወላጅ ጋር ነውና የትምህርት ቤቶቹ በተለይም ደግሞ የቁጥጥር ስርዓት ማነስ፣ እኒህ ነገሮች ወደ ልጆችን ማህበረሰቡን እንግዲህ ቀስ በቀስ ወደ ሱሰኝነት እንደሚያጋልጣቸው ነበር ስንነጋገር የነበረው። የማጠቃለያ የሚሆነው ግን ማከሚያ መንገዱ ምንድን ነው? መውጫ መንገዱ ምንድን ነው የሚል ሀሳብ ነው። ለምሳሌ ቀደም ብለን ያነሳናቸው መንስኤዎች አሉ። መውጫ መንገዳችን ምንድን ነው? እንደ ሀገር ምንድን ነው ማድረግ ያለብን? እንደ ተቋም ምንድን ነው መደረግ ያለበት? እንደ ግለሰብ ምንድን ነው መደረግ ያለበት? ቤተሰብስ ምንድን ነው ማድረግ ያለበት? ምክንያቱም ሁሉም ነገር የሀገር መሰረቱ ያለው ከቤተሰብና ከተቋም ነው። ስለዚህ ቤተሰብ አለ፣ ትምህርት ቤት አለ። እሱ ላይ በደንብ ማስቀጠል ከቻል በእርግጠኝነት ከሱሰኝነት የጸዳ ማህበረሰብ መገንባት ይቻላል ብዬ አስባለሁ። ከሱሰኝነት የጸዳ ማህበረሰብ ሲኖር ነው የታፈረችና የተከበረች ሀገር መፍጠር የምንችለው። የሃይማኖት ተቋማት የራሳቸው ድርሻ አላቸው በዚህ በኩል። ስለዚህ መውጫ መንገዱ ምንድን ነው? ወጣቶች ብዙ ለወጣት የሚሆኑ ብዙ ነገሮች አሉ። እኔ ከመሳተፍበት እንኳን ቼዝ ስፖርት ብዙም ኢትዮጵያ ውስጥ ብዙም አይታወቅም፣ ግን ቼዝ ብዙ ኮግኒቲቭ ስኪልህ እንድታሳድግ በደንብ እንድታስብ የሚያደርግህ ስፖርት ነው ማለት ነው። እና በዚህ አጋጣሚ ጋሽ ቴሰሪን ሳላመሰግን ማለፍ አልፈልግም፣ እያስፋፉትም ስለሆነ ማለት ነው አሁን ላይ። ሁለተኛው ነገር ደግሞ አስገዳጅ የሆነ ምክንያት ያስፈልጋል። አንድን ሰው መክረኸው ይህን ሱስ ማቆም አለብህ ይጎዳሃል ብለኸው አያቆም እሱ። ቢያቆም ለሶስት ቀን ነው፣ ከዛ በኋላ መልሶ ይጀምራል ማለት ነው። ግን ለምሳሌ ያ ሰውዬ ሆስፒታል ሂዶ ከዚህ በኋላ አንዲት ሲጋራ ብለኩስ ትሞታለህ ቢባልስ? ይሄ ክሪቲካል የሆነ ሪዝን ነው፣ ያቆማል ማለት ነው። ስለዚህ በዚህ ሱስ ብቀጥል ምን ይደርስብኛል የሚሉትን ሀሳቦች በደንብ ማወቅ ማየት አለበት ማለት ነው ሰውየው።
ይሄንስ ብተውስ ማገኘው ጥቅም ምንድነው? ጥቅሙና ቢቀጥል ጉዳቱን እነዚህን ሐሳቦች ካወቀ ሱሱን ለማቆም ሆነ ለማስቀጠል ያው ሐሳቦቹ ይወስናሉ ማለት ነው። ስለዚህ በዘካርያስ ዘንድ ትልቁ ሞተር ያለው ግለሰቡ ጋር ነው። ኤግዛክትሊ ራስን ለመለወጥም ራስን ለማሸነፍም ከሱሰኝነት ለመውጣትም ከራሱ ጋር ነው ያለው። ኤስ ቤተሰብስ? ትምህርት ቤቶችስ? በልጁ አእምሮ ላይ የሚሰሩ ስራ ይኖርም ለታስባለህ? ልክ ነህ፣ ይኖራል። የሆነ ጥናት እንደውም ሳይ ምንድን ነው በራሳቸው አስገዳጅ ምክንያት ሲኖራቸው ነው የሚያቆሙት ነው። እና ምንድን ነው እንደዚህ ቤተሰብ እናት ምናምን መኩራቸው እነዛ ሰዎች ቢያቆሙ ለስድስት ወር ለአመት ለሁለት አመት ከዚያ በኋላ መልሶ ይጀምሩታል ማለት ኢቭን ሁለት አመት ድረስ ልታቆም ትችላለህ ኢቭን ማለት ነው። ግን መልሰህ ትጀምረዋለህ። ግን አስገዳጅ የሆነ ሪዝን ካለ አንተ ታቆመዋለህ ማለት ነው። ያው የሚሰሩት ስራ እኮ አለ። ግን እነዛ ስራዎች በቋሚነት ከተሰሩ ለውጥ ያመጣሉ። ግን በቋሚነት የማይሰሩ ከሆነ ግን እንዳልኩ ሁለት አመት ድረስ አቆመ መልሰህ ልትጀምር ትችላለህ ማለት ነው። ስለዚህ የቆመው እኛ ጋር ነው ሁሉም ነገር። ለራስ ኃላፊነት የምትወስደው ስለዚህ ከማህበረሰቡ ይልቁን ለራስ ኃላፊነት መውሰድ፣ ራስን ሆኖ መገኘት እና መወሰን መቻል። ኤግዛክትሊ ትምህርት ቤትና ወላጅ ጥብቅ የሆነ ትስስር ሊኖራቸው ይገባል። ወላጅ ትምህርት ቤት ልጁን መስደድ ብቻ ሳይሆን ልጄ ዛሬ ተምሮ መጥቷል ወይ የሚለውን ነገር ክትትልና ቁጥጥር ማድረግ አለባቸው። በዚህ በተጨማሪ አሁን እዚህ ደሴ ላይ እኔ የማውቀው አንድ የወጣቶች ማዕከል እዚህ ሆጤ ያለውን ነው፣ የወጣት መዋያ ማቀው ማለት ነው። አልብዛ ሌላ ቦታ አላውቅምና እንደዚህ አይነት ቦታዎች ቢስፋፉ ከሱስ የሚወጣ ይመስለኛል። የሱሰኝነት መውጫ መንገድ ብዙ ነገሮች አሉ። ሁሉም እንደገለጹት ያው ወጣት ማዕከላቶች ስብና መገንቢያ ማዕከል አይደለም፣ በከተማ ደረጃ በየቀበሌው መኖር አለበት። ሁለተኛ በማህበረሰብ ውስጥ የጫት ቤቶች መኖር የለባቸውም በእኔ እምነት። ሌላ የንግድ ስራ ቢፈጠርላቸው ይሻላል። ልጆች መጫወቻ ላይ ሆኖ እዚህ ላይ መዝናኛ አለ፣ እዚህ ላይ መጠጥ አለ። በቃ መጫወቻ ከሆነ መጫወቻ ነው። ልጆች ለምን ከትምህርት ቤት ተመልሰው ልጆች መጥተው መዝናኛ ነው የሚያስፈልጋቸው። አይምሯቸውን ነጻ የሚያደርግ ትምህርት ላይ ውለው ነው የሚሄዱት። ነገር ግን ከዛ ወጥተው ወደ ጫት ቤት የሚሄዱ ከሆነ ደንዝዘው ነው ለነገ ትምህርት የሚሄዱት። እና አጠቃላይ ደሴ ላይ ጫት የሚባል ነገር እኔ አልደግፈውም። ወጣቱን የሚያዳክም ነው። አይደለም ለትምህርት ብሎ መቃም ወደፊት አይምሮውንም እያደነዘዘው ነው የሚሄደው። እና በወጣት ማዕከል ውስጥ ላይ ምን አተረፋችሁ? ቅድም ያነሳናቸው ታሪኮች ሳይቆሩ በወጣት ማዕከል ሰብና መገንቢያ ውስጥ እናገኛቸዋቸው እና ምንድን ያተረፋችሁበት? እንደ ወጣት ማዕከል ወጣት ማዕከሉ ብዙ ወጣቶችን አፍርቷል። ቅድም የነገርኩ አራት ልጆች ምናምን የተወሰኑ ልጆች ላይወጡ ይችላሉ፣ ግን በብዛት የወጡ ተጫዋቾች ወጣቶች አሉ። አስተማሪ ይሆናሉ፣ ዩኒቨርሲቲ ሌክቸረር ይሆናሉ፣ ስፖርተኞች ይሆናሉ፣ ሐኪሞች በተለይ ሐኪሞች የሆኑ በብዛት አሉና ወጣት ማዕከሉ ብዙ ወጣት አፍርቷልና አይደለም ለሌሎች ወጣት ለእኔ ስብዕናዬን ገንብቶኛል። እኔ ኳስ ተጫዋች ነበርኩኝ፣ እግር ኳስ ተጫዋች ያለው በፕሪሚየር ሊግ በረኛ ነበርኩ፣ አሁንም የበረኛ አሰልጣኝ ነኝ። አንዳንድ ጊዜ ይሄ የሆንኩበት ምክንያት እግር ኳስ ላይ ስለነበርኩኝ ነው። ከዛ ልክ እዚህ ስፖርት ሜዳ ላይ ነበርኩኝ ሳቆም ወደ ወጣት ማዕከል ገባሁ። ወጥቼ እንደ ጓደኞቼ መጠጥ ቤት ውል መጠጥ ጠጭ ነው የምሆነው ወይ ጫት ቃሚ ነው የምሆነው። ግን እኔም የምውለው እዚሁ ነው፣ 24 ሰዓት ነው የምሰራው። አንደኛ ስራ እሰራለሁ፣ ሁለተኛ እኔም እየተዝናናሁበታለሁ እና የኔንም እድሜ ጨምሮልኛል እንኳን የሌሎችን። እና ብዙ ወጣቶች ፈርተዋል። የተለያዩ የመፍትሄ አቅጣጫዎችን ማስቀመጥ ይቻላል፣ ግን በዋናነት የሚመለከተው አካል ስል ምንድን ነው? በመጀመሪያ ወላጆች። ምክንያቱም ለልጆች ወላጅ የመጀመሪያው ትምህርት ቤት ማለት ወላጆች ናቸው። ስለዚህ መጀመሪያ ወላጆች ስለ ሱስ አስከፊነት፣ ተጽዕኖ፣ አላማን እንደሚያስት፣ ሱሰኝነት በሰዎች ላይ ምን ያክል ተጽዕኖ እንዳለውና የሌሎችን ተሞክሮ በማምሳት ለልጆቻቸው የሱሰኝነትን አስከፊነት ማስተማር ከመጀመሪያ ይገባል። ሲቀጥል ትምህርት ቤት እንደ ትምህርት ቤት
ለወጣቶች ለተማሪዎች የሱሰኝነትን አስከፊነት በተመለከተ በተለያዩ አማራጮች በትምህርት ቤት ሚኒ ሚዲያ ሊሆን ይችላል፣ እንደዚህ ኮካሪኩላር አክቲቪቲ እነዚህ ለትምህርት ደጋፊ እንትን ክለብ የሚባሉ አሉ፣ የትምህርት እንትኖችን የሚያግዙ በዛ መልኩ ሊሆን ይችላል። ስለ ሱሰኝነት አስከፊነት የማስተማር ስራ መሰራት አለበት። እንዳጠቃላይ መንግስትም የራሱን ድርሻ ወስዶ ሱሰኝነት ምን ያክል አስከፊ እንደሆነ ማስተማር አለበት። በዚህ ጉዳይ ላይ እናንተን ሳላመሰግን አላልፍም። ሌሎችም የሚዲያ አማራጮች ስለ ሱሰኝነት አስከፊነት እንዳጠቃላይ አስከፊነቱን በማስተማር ረገድ የራሳቸውን ድርሻ ቢወስዱ የተሻለ ነው ብዬ አስባለሁ። ሌላው ወደ ሱስ የገቡ ብዙ ወጣቶች፣ በሱስ ተጠቂ የሆኑ ጎዳና ላይ የወደቁ ብዙ ወጣቶች፣ አላማቸውን የሳቱ ብዙ ለሀገር ለወገን ለራሳቸውም የሚጠቅሙ ብዙ ወጣቶች አሉ። መንገድ ላይ ወይም እንደዚህ በሆነ አጋጣሚ የምናያቸው ገና ሰርተው ሳይጠግቡ አላማቸውን ስተው በየጎዳናው በየስትሬት ላይኑ የወደቁ ልጆች አሉና እነሱን በየአካባቢው የማገገሚያ የሱስ ማገገሚያ ሴንተር ሪሃብሊቴሽን ሴንተር ቢቋቋምና እነዛ ከሱስ የሚወጡበትን የማስተማር ስራ እንዲያገግሙ ማድረግ በስራ እድል ፈጠራ ላይ ቅድም መንስኤ ላይ እንዳነሳ ነው አንዱ ችግር ስራ አጥነት ለሱሰኝነት ያጋልጣል ካልን፣ ስለዚህ አንዱ ደግሞ መፍትሄ የሚሆነው የስራ ፈጠራ መንግስት ወይም የሚመለከተው አካል ስራ ፈጠራ ላይ ቢሰራ ብዙ ወጣቶችን ከሱሰኝነት መታደግ ይቻላል ብዬ አስባለሁ። የተወደዳችሁ ተመልካቾቻችን ቅዳሜ አቦላችን ላይ እንገኛለን። በዛሬው የቅዳሜ አቦል ዝግጅታችን ደሴ ከተማ ተገኝተን እንግዲህ ሱሰኝነትና ወጣትነት ወይም ሱሰኝነትና ማህበረሰብ በሚል ሀሳብ ነው ከእንግዶች ጋር ውይይት ስናደርግ የነበረው። በተለይም ሱሰኝነትና ወጣትነት ምንና ምን ናቸው የሚሉ ሀሳቦችን አነሳን። ከዛ ባሻገር ለሱሰኝነት የሚዳረጉ አጋላጭ ምክንያቶች ምንድን ናቸው የሚሉትን ቀደም ብለን አነሳን። እንግዲህ እንግዶች አቻግፊ ስራ አጥነት፣ የመዝናኛ ቦታዎች አለመኖር፣ የቤተሰብ የተረጋጋ ቤተሰብ አለመኖር፣ የትምህርት ተቋማትና የወላጆች ግንኙነት ደግሞ የላላ መሆን፣ ትምህርት ቤት አስተዳደር አካባቢ ያለው ተማሪዎችን ክትትልና ቁጥጥር በማድረግም ረገድ እንግዲህ ችግሮች መኖሩ መላላቱ አንድ ለሱሰኝነት እንደሚያጋልጣቸው ሀሳብ ቀርቦበታል። በመጨረሻ እንግዲህ ማከሚያ ወይም መውጫ መንገዱ ምንድን ነው የሚሉ ሀሳቦችን ነበረ እንግዶች ያነሱት። በእኛ መማማሪያ ማስተማሪያም ይሆናሉ ብለን እናስባለን። እንዲህ አይነት ነገሮችን ማድረግ ከቻለ እንግዲህ ሀገር ጠባቂም ሀገር አልሚም ወጣትና ማህበረሰብ መገንባት እንችላለን የሚል ሀሳብ ነው እንግዲህ እኛም በአቦል ስም እናስተላልፈው። የዛሬው የቅዳሜ የአቦል ዝግጅታችን ግን ይህን ይመስላል። እያስተናገድኳችሁ መንገሻ አዲሴ ከእናንተ ጋር ቆይታ አደረግኩኝ። ሌሎች የቅዳሜ ቡና ዝግጅቶች ይቀጥላሉ። ጤና ይስጥልኝ።